አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ያው ዛሬ በአዲስ ቪዲዮ መጥቻለሁኝ። ዛሬ ይዤላችሁ የመጣሁት በነገራችን ላይ ለሁሉም ኢትዮጵያውያን እንኳን ደስ ያለን። ሁሌም ኢትዮጵያ ታሸንፋለች እና በዚህ በኳሱ ምክንያት እኛ የምንሰራባቸው ሰዎቻችን ግብጽ ናቸው እና ያው ተናደዋል ምናምን። ስለዚህ አሁን ጓደኛዬ ነው ፕራንክ ማድረጋት። ሰዎቹ ጓደኛዬ ደግሞ እዚህ ስራ ሰርታ ነበረ፣ ያው ታውቃቸዋለች እሷ ማለት ነው። እና ሰዎቹ ተናደዋል እና ማታ አሁን ይሄን የምንቀርጸው አንድ ሰዓት ነው ማታ ማለት ነው። እና በዚህ ሰዓት ውጭ ውጡ፣ በቃ ውጡ ብሎናል ሰውየው። በቃ ሀበሻ እዚህ ቤት አይቀመጥ ምናምን ብሎናል ብዬ ነው ፕራንክ ማድረጋት። እና ከዚህ ቪዲዮ ቀጥሎ ፕራንኩ ይቀርባል፣ እደውልለታለሁ። ያው በስልክ ነው ፕራንክ ማድረጋት፣ ተከታተሉ። ሄሎ ማህዬ። ሄሎ ወይ፣ ሰላም ነው ወይ? አሉ ቤት አይሰማሽም? አለ ይሰማል፣ ይሰማል። ደህና ነኝ አልሐምዱሊላህ። እንዴት ነሽ? ሻወር ገብተሽ ነው እንዴ? ኧረ አይደለም እባክሽ፣ ጭቅጭቅ ተፈጥሯል። ስራውንም ገና ጨርሼ ወደ ላይ ወጣን። ሄሎ ከዘርፍ ሰውዬው ቀውጢ እኮ አለ። እኔ ምን አቅለታለሁ ደግሞ አልኩሽ ቅድም ላይ ማለት ነው። እኔ በዋትሳፕ እንትን ፖስትቼ ነበር እንደዚህ ማን ነው መሐመድ ማን ነው የሚሉትን ኳስ ተጫዋቹ የለም እሱንና የኢትዮጵያውን ሆኖ እነሱ ዜሮ እና ምናምን አድርገው እንደዚህ የፖስቱን የለም እሱን ፖስትቸው ነበረ። ከዛ ከግና ልጆቹ አይተውታል ምናምን አልኩሽ። እንደው ቀውጤ ቀውጤ ያፈላልኩሽ መጥቶ ሄዶ ነበር እኮ ሄዶ መንገድ ላይ ነው የተመለሰው። በጣም ነው የተከፈተ። ብታይ በቃ ከላይ ከታች አድርገናል። በቃ ቅድም ላይ ደግሞ እንትን ይሄ ምንድነው ስሙ ተልጅ አንጧለን። እሺ ብለን ተልጅ ከታች የለም ነበር እንዲያጋጣሚ ከፎቅ ወጥተን ስናመጣ ተልጁን። ከዛ አልኩሽ ለምንድነው ላይ ያስቀመጣችሁት አለ ተልጁ። ያኔ ያው ታውቂዋለሽ ሰውዬውን፣ ሌሽ ያስቀመጣችሁ ከላይ ምናምን አለ። አይ ታች ስለሌለ ነው ይሄ ምንድነው ስሙ ቦታ ስለሌለ ደግሞ ትላልቅ የተገዛ ተልጅ ስለሆነ ከላይ ያስቀምጠነዋል ምናምን አልኩት። ከዛ አልኩሽ እንደው ቀውጢ ያደርጋል ቀውጢ፣ በቃ ዝም ብሎ እንደው እንትኑን ነው የሚያየው ምናምን ቲክቶክ ላይ እያያል ምናምን። በቃ በጣም ብስጭጭ ታላልኩሽ የሆነ ሻንጣ ነበር አውርዶ ወደ ተያለ ምናምን በቃ የሚያደርገው ማጣ። እኛን እንዲሆነ አላውቅም። በቃ ያኔ እየጮኸ ነው እየጮኸ ነው በስልክ ሲያወራ ማብቃ ሹፉ ማብቃ ሹፉ ምናምን ይላል። ደግሞ እኛን ይሁን ምን ይሁን አላውቅም። ከብር ታዲያ ሆነ ማን ተሸነፈ አላቸው። እኔ ምን አቅላቸዋለሁኝ። ጀጀራል እንዲ ማን ተሸነፈ? በተጣበጠ ነበሩ ሁሌ እንደተሸነፈ አይደለ ሲጀመር መቼ አሸንፎ ያውቃሉ? አልጫ በልቶ ሊያሸንፍ ያምረዋል እንዴ? ታዲ እኮ ነው ተሸነፍ ነው። እኔ ልጇ እኔ ቤት እየሰሩ እንዴት ተሸነፍ ነው ነውሰውን አላየችውም። ሀሳላው ለካ መቶ ተቀምጧል። ኢትዮጵያ ፎቅ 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 ያለ ጊዜ ያልኩሽ በርዘጌ በሩ ርጋና ይመጣ አላየችውም። ውስጡ ሆናም ያኔ መጥቶ መቀመጡን አላየንም። ከዛ ኩሽ ቀውጥ ያፈላ አትግባማ በብጅ ወይ ታባቱ ነስ ደጋርገና እስኪ ቆይ የተጣራ ነው መሰል ታዲያ። አንቺ አውሪያትና አንቺ አውሪያት ነች ደርሰልንዳ
ማሂ እብድ ነው። ሳንቺ ግን አቤት። ሰላም ነው? አሎ አዱ እንዴት ነሽ? እንዴት ነሽ? ፍራታቸው መከራ ይዞ አለሁልሽ። ደህና ነሽ? ደህና ነኝ። ኧረ አስፈራርቶናል፣ ሊገለን ነው። ምንም አያመጣ እባክሽ። አሁን ደግሞ እየተጣራ ነው። ራቢና ወረዳት ስሳት እንደሆነ አያውቅም እንዴ? ያኔ ደግሞ እኔ አናጅጀው ነበር። ስታወሪ ሰምቶሽ እንደሆነ ኢትዮጵያ ፎቅ ፎቅ ኢትዮጵያ ፎቅ ፎቅ እያልኩ ነበር የወረድኩት። ተቃጥሎ ነው ታዲያ? ያኔ መንጣቱን አላየሁም ነበር። ኢትዮጵያ ፎቅ ፎቅ እያልኩ ወረድኩኝ። እዛ ሳላ ላይ ነው የተቀመጠው። ምስኪን ተነድ ነው ይሄማ። እዛ ራቤ ነው ይቶሏል። መጣሁኝ ሀዱ እየጮኸ ነው እኮ ያለህ። ውይ ላ አንቺ ግን ምን ማምሰሽ ነው? እየጮኸልሽ ነው። አሁንም መጣ የራቤ ደግሞ። ሰፋሮ ተነስቶበት ና ትጅ ዝም በዩ ሚስቱ ትውረድ ስትፈልግ ማሂ ይውጡ እያለ ነው። አህሙዲ ነው የምንወጣው። ለእኔ እኮ ነግረሻለሁ፣ ሰውየዋ ስለን በጣም ነው የሚጠላን አልኩሽ። ራሷን ማለት ያስበላው። እንዴት ነው ውጡ የሚለው በዚህ ሰዓት? እሺ አሁን እንዴት ነው የምናደርገው? እኔ አላውቅም። ይውጡ ነው ይውጡ አለ። ይውጡ ሴት ቤቱ የለም እንዴ? አለ ሴት ቤቱማ። እንዴ እሷማ በጣም ነው የምትፈራው ነው ታውቂያለሽ። ምንጅር ሰው ነው በዚህ ሰዓት ውጡ። እንዴ ታዲያ ጊዜ ሳይልስል። ወይኔ ታዲያ አሁን ምንድን ነው የምናደርገው? እሺ ታዲያ ምን አይነት ሰዎች ነው አሁን ስንመጣል ነበር? እንዲ አሁን በዚህ ሰዓት ታዲያ ሁሉም ሰው እኮ እንትን ያለበት ሰዓት ነው። ኧረ አሁን አትሄዱም? እሱ ያማዋል እንዴ? እንዴት ነው በዚህ ሰዓት ሄዱ የሚለው? አይደብረውም እንዴ? አልሄድም በይዋ። ምን አባቱ ያመጣል? ሰዓት አይተህ ተናገር። እንዴት ነው በዚህ ሰዓት በዩ? እንደ ሰውየውን ታውቂ የለ ማህዬ? አንቺ እንኳን እኛ ሴት ቤቱን እንዴት እንዴት እንደሚያደርግ ታውቂያለሽ? እሱማ ቃለሁ ግን በእና ሰዓት አይቶ ይናገራ። ሰዓቱ ያኔ ጊዜ ቢሆን ችግር የለውም፣ ጥላችሁ ትሄዳላችሁ። ችግር አለው? ምን አገባው? ስለዚህ አይነት ነገር እኮ አያስብም። እሺ አሁን ታዲያ ምንድን ነው የምናደርገው? ሻንጣችን እናዘጋጅ። የሚመጣልን ሰዎች ይኖራል? ማን ይመጣልናል? ማን ነው እዚህ ድረስ የሚመጣው? ጭራሽ ደግሞ ተጣልተን ነው ብለን ሩቅ ነው፣ አንድ ሰዓት ምናምን ነው ይሄ ቦታ። መሀመድማ ያስደንም ቤት ኖ ኖ። እሱ ጠንክረው በተጫወቱ ገና ይቃጠላል ወደፊት። ውሃ ሲያጣ ጭርሱን ያኔ ዋጋውን ያገኛል። ዝም በሉት ምን ዝም በሉት ስለማያመጣ። ኧረ ማሂ ቀለል አድርገሽ ነው ያለሽው። ውጡ እኮ እያለ ነው። ውጡ ከቤት ውጡ እኮ አለ። ላራና ተናገሪያት። እሷ እንትን ስለሚፈራት ትንሽ ላራና ንገሪያት። እንዴ አንደኛ የቱ አበበሽ? እሷ አይደለች ላራና ተናገሪ። አንደኛ የቱ እሷ አይደለች እንዴ? እኮ እሷ ብኮንም እንዴት ነው እንትን የሚለው? በአሁኑ ሰዓት ወዴት ነው የምንሄደው? ሁለተኛ እንመጣም በያት። እንደዚህ ከሆነ ዛሬ ከወጣነ ተመልሰነ ዳግም አንመጣም። ስለዚህ ምን አለሽ? እየጮኸ ነው ዝም ብሎ ይውጡ ከዚህ ቤት ነው ያማዋል እንዴ? ግን ስኳር አለበት። ተውት፣ ይረጋጋ። ዝም በሉ እናንተ፣ ወደታች አትወረዱ። ስኳሩ ወደ ላይ ፎቅ ወደ ላይ ሲወጣባቸው እኮ በጣም እንደዚህ ነው የሚያደርጋቸው። ራቢ አይዟቸው። ማነት የምታለቅ ሰው ሀዲያ ናት። ሀዲያ ደግሞ አንቺ ጌ ዝም ብላ ፈሪና ብታያት። አይዞሽ ራት፣ ምንም አያመጣ። አሁን ተናዶ ነው፣ ስኳርም አለበት። አሁን ይሄ ጋ ሲሆን ተጋጋለበት። ለዛ ነው ስኳር ያለባቸው ሰዎች ደግሞ ያኔ። አንቺ ትዕግስተኛ መሆን አለብሽ። እንደዚህ ጩሁ ጩሁ ምናምን ነው የሚላቸው። ሄዶ ነበር እኮ ማሂ፣ ቅድም ነግሬሻለሁ። ሳ የልጅቱ አማቷ ሞቶ ብዬ ነግሬሽ ነበር አይደለም? ሄዶ ነበር እኮ ሄዶ ነበር። ሻንጣ ምናምን አውርደንለት ሄዶ ነበረ።
አሁን ሻንጣው በጣም ተጊል ነው። ሻንጣው አልኩሽ፣ አውርዱ ሻንጣው ምናምን ነገር። ሀዲያ ተረጋጊ። እዚህ ቤት ምን ሆና ነው? አንቺ አለሽላት አይደለም እንደ ዞረ የትማክዱ አሁን ታኝና ያኔ እምቢ ካለ ነገ ትሄዳለች። የእሱ ቤት ብቻ ነው እንዳያለው። ይቀልዳል ጅል ሰው። እያለቀሰኝ ነው። አይዞሽ ሀዲያ። እናንተ ፕራንክ እያደረጋችሁ ነው። ሳ ሀዲያ ተረጋጊ። ስለምን ፕራንክ ነው የምታወራው? ሀዲያ ተረጋጊ። ሀዲያ ሀላስ ከዛ ውጭ ቢሆን ምክንያቱም ምንድን ነው በዚህ ሰዓት ውጡ የሚለው? በዛ ላይ እናንተ ምን ታደርጉት? አረገው የለ ሰውየውን ያውቀዋለሁኝ፣ ኖሬበት የለ ማለት እንትን የሆነ ጋል ጋል ያደርገዋል። ግን እሳ ያን ያክል በዚህ ሰዓት ውጡ ጫሄ ነው አውቃለሁ፣ ግን በዚህ ሰዓት እንድትውጡ ይላል። ሴት ናችሁ። እሱ ምን አሻው ኢትዮጵያን እንዴት እንደሚጠራ ታውቂያለሽ? ያን እንዴት እንትን እንደሚል በዚህ ምን አባቱ ምሳሌ ዞሮ ተዛዞሮ እኛ ጋ ነው። በዛም ማለ በዚህ አንቺ ደግሞ ሻንጣ ምን ሲልሽ ነው የምታወርጂው? እንዴ ያለ ሻንጣ እንዴት ነው የሚሄደው? አረ እናንተ ተረጋጉ። ትዕግስት ይኖራችሁ። መጀመሪያ ከልውል ሻንጣ ምናምን ልብስ ምናምን ከልውል መጀመሪያ ራሳችንን እናድን እያልኳት ነው። እሱ አሁን ልብስ ስብሰባ ትገባለች። አረ ይዟችሁ። እሱ አሁን ተናዶ ነው ወይ ስኳሩ ተነስቶበታል? አሷርፋችሁ ቁጭ በሉ ከላይ በቃ ይረጋጋ። እየ እየጮ ምናል ኖ ስኳር አለበት ሰውዬው ማርያምን፣ ስኳር አለበት። እውነቴን እኮ ነው ማርያምን፣ ስኳር አለበት። ስኳር ያለባቸው ሰዎች እንድ ነው የሚያደርጋቸው፣ ትዕግስት የላቸውም ጭራሽ። ማህዬ ፕራንክ አደረገሻል። ማርያም ተጫወታችሁብኝ። እንዳልነቃሁም ቅድም እንትን ብለሽ ስለነበረ እየተቆጣ ነው ምናምን እሺ ከዛ እንደዛ ስትይ ሰውዬው ደግሞ የሆነ ሰዓት እኔን ስለጠይቀኝ አልጠበኩም። ገባሽ? ዋ ሆን እንዴት ትዘጋላችሁ ምናምን ብሎ ስለጠይቀኝ እንደዛ ነበር ይላል ያልኩት። ከአሁን በፊት ውሃው እንደምዘጋችሁት ሌሽ ብሎ ስለጠይቀኝ ያኔ ይላል ነው ያልኩት። ሰውዬው ማለት ነው እንደዛ ነው ያሰብኩት። ደግሞ በኋላ ሀዲያ ስታለቅስ ሆነም መሰለኝ። ወይኔ ተጫወታችሁብኝ። ማርያም ናረክ ሲያስነጥሰኝ ራሷን ነበር እንዲያረክ እንትን እየቆረጣችሁ አስተካክላችሁ ከወስት እውነት ነውረበለው እንዴት ነው? አስመስለናል፣ እውነት አስመስለናል። ኧረ ተሳክቶላችኋል፣ ማርያምን ተሳክቶላችኋል ማለት አላሰብኩትም። በኋላ ላይ ደግሞ ስታለቅ ታዲያ ምናምን ደግሞ ስደጋግመው የሆነ ትንሽ እንትን አልኩ ነቃውኝ፣ እንጂ በፊት አላሰብኩም። ያኔ ትንሽ ነቃው፣ በፊት ግን አላሰብኩትም። እብድ ስለሆነ ሰውዬው እውነት ነው የመሰለኝ። አዎ ይኸውልሽ እንግዲህ ያው ተሳክቶልናል። አምነሻል አይደለ? ኧረ አዎ ተሳክቶላችኋል። ጎበዝ ናችሁ፣ ተወናችሁብኝ። ማርያምን ወይኔ ተበላሁ። ወላሂ ነው የምልሽ። በመሀል ታውቂ እያመጠኝ ምናምን ከዛ በእሷ ባህል እያመሀኛለሁ አታልቅሽ እንጂ እያልኩኝ አንቺ እኮ ትስቂያለሽ፣ ግን እየሳቅሽም እያለቀሽም ነው የሚመስለው። እንደዛ ነው የመሰለኝ። ናው ቅድም ላይ ደግሞ አውቄ ውጡ እያለ ነው ምናምን ነገር ብዬሽ ነበረ። ገባሽ? አው እኮ እሱ እኮ ነው የተመሳሰለብኝ። ውጡ እያለ ነው ሰውዬው፣ ብታዩ ይጮሃል ምናምን ስትይ በቃ
እንትን ነው ያልኩት፣ እውነት ነው ነው ያልኩት። በቃ ለማንኛውም ያው አውቀዋለሁ ሰውየውን። ውድ ተመልካቾቻችን ያው እንግዲህ የዛሬው ፕራንክ ማሄቱ ግን በዚህ መልኩ ፕራንክ አድርገናታል፣ ተሳክቶልናል ፕራንካችን። ስለተከታተላችሁን ከልብ እናመሰግናለን። በዚሁ ደግሞ በዚሁ ፕራንክ ደግሞ ባሌን ፕራንክ አድርገዋለሁኝ። አብራችሁን ቆዩ። ስለተከታተላችሁን ከልብ እናመሰግናለን። ሰላም ሁኑ።